ተመልካቾቻችን አሁን ወደ ተርሚናል 2 እየገባን ነው። እንግዲህ ቃችንን ለማውጣት ማለት ነው። የኤርፖርት የአየር መንገድ የካርጎ እንግዲህ ኢንትራንስ መግቢያው ላይ ተፈትሸን ተበጥረን እንግዲህ ወደ ውስጥ እየገባን ነው ቃችንን ለማውጣት። እንግዲህ ውስጥ ላይ ገብተን ደግሞ ያለውን ሂደት እናስጎበኛችኋለን። አብራችሁን አሁን ከኛ ጋር ነው። እንግዲህ ወደ ተርሚናል 2 ነው የሄድኩ ነው። እንግዲህ በጣም አየር መንገድ ካርጎ ግቢ በጣም ሰፊ ነው እንደምታዩት። ሂደቱም በጣም ብዙ ፕሮሰስ አለው። ግቢው እንግዲህ በስሱ ይሄንን ይመስላል። በጣም ደስ ይላል። ሰዓቱ እንግዲህ እንደምታዩት ክቡራን ተመልካቾች ዛሬ የሁለተኛው ቀን በኢትዮጵያ አየር መንገድ የካርጎ ግቢ ውስጥ ይገኛለሁ። እንግዲህ ቃዬ ትናንትና ፕሮሰስ ስናደርግ ሙሉ እስከ ማታ ምሽቱ 4 ሰዓት ድረስ ቆይተን ወደ ቤት ተመልሰን ነበር። አሁንም ድጋሚ ወደዛው ደረሰኛችንን የከፈልንበትን ደረሰኛ አስገብተን እቃችንን ልናወጣ እየገባን ነው። እንግዲህ አብራችሁ